ቅዱሳን በክርስቶስ ኢየሱስ የተቀደሳችሁ የክርስቶስ ቤተሰቦች ሁላችሁንም በያላችሁበት በዚህ ገናናና ታላቅ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔርን ስለሰጠን ጊዜ እናመሰግናለን። አንድ ዝማሬ ከሰማን በኋላ ወደ ዛሬ መልእክታችን እናልፋለን። ተባረኩ። Hey, Father, hey, Father.
Ver Yesus. Bu gözler içine bozaları. Ver Yesus. Varlık benden. አሜን ሃሌሉያ ክብር ሁሉ ለጌታ ይሁን እግዚአብሔርን ስለዚህ ጊዜና ስለዚህ ሰዓት ጅጋልገን እናመሰግነዋለን የእግዚአብሔር ስም የተባረከ ይሁን ሁላችሁንም በድጋሚ በጌታ በኢየሱስ ክርስቶስ ቅዱስና በዚህ ገናና ስም ሰላም እላችኋለሁ ሻሎም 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 ማራናታ ሳሙኤል ሻሎም ላንተ ይሁን ባለበት ሰላምህ ይብዛ ሌሎቻችሁም ሰላም ይብዛላችሁ እግዚአብሔርን እጅግ አድርገን እናመሰግናለን ከጸለይን በኋላ ወደ ዛሬው ደግሞ ትምርታችን እናልፋለን ጌታ ይባረክ ሃሌሉያ ክብር ሁሉ ለጌታ ይሁን ዛሬ 12 ላይ 12 12 በሚል እንግዲህ ቀኑ 12 ወሩ 12 ዓመተ ምሕረቱ 12 ላይ ክፉ ነገር ለማሰብ የታቀደውን ሁሉ በኢየሱስ ስም እናፈርሳለን በየትኛውም አቅጣጫ በምዕራብ ይሁን በሰሜን በደቡብ ይሁን በምስራቅ በኢየሱስ ክርስቶስ ስም በኢትዮጵያ ምድር ላይ በኢትዮጵያ ምድር ላይ የሚታሰብ የክፉ ስራ የክፉ አድማ በጌታ በኢየሱስ ስም እንዳይከናወን የክፉዎች እጆች ሁሉ በኢየሱስ ስም እንዲታሰሩ እንጸልያለን። በናዝሬቱ ጌታ በኢየሱስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና በኢየሱስ ክርስቶስ ስም በዚህ 12 12 ብሎ ያቀደ የጠላት እቅድ በኢየሱስ ክርስቶስ ስም በምድራችን ላይ የጠላት አሰራር የጨለማ ስልጣን ጉልበት የክፉ ኃይል የሞት እቅድ የጥፋት እቅድ በኢየሱስ ክርስቶስ ስምና ስልጣን ከተማውን ገጠሩን ለመረበሽ የሚወጣ የጠላት የዘንዶ ስራ በኢየሱስ ስም የፈረሰ እንዲሆን ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ይፍረስ። በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ሁሉ እናፈርሳለን። አምሮን ለመታዘዝ ለክርስቶስ እንማርካለን ተብሎ ተጽፏልና በናዝሬቱ ጌታ በኢየሱስ ስም ክፉ የመሸገበት አምሮ፣ ክፉ የመሸገበት ልብ፣ ክፉ የመሸገበት መንፈስ በጌታ በኢየሱስ ስም ነፃ እንዲወጣ የዲያብሎስ ስራ እንዲፈርስ በኢየሱስ ስም እንጸልያለሁ። ውጊያችን ከስጋና ከደም ጋር አይደለም፣ ካለቆች ከስልጣናት ከጨለማ ገዦች በሰማይ ስፍራ ካለ ከክፋት መንፈሳውያን አሰራር ነው አሰራር ጋር ነው ተብሎ ጻፈ። በናዝሬቱ ጌታ በኢየሱስ ስም የኢትዮጵያ ምድር ሊያተራምስ በኢየሱስ ስም ገጠሩን ከተማውን ሊያስጨንቅ የሚወጣ የክፉ አሳብ የክፉ እቅድ በኢየሱስ ክርስቶስ ስም በዚህ ቀን የፈረሰ ይሁን። በሌሊቱም ላይ የታቀደ በቀኑም ላይ የታቀደ በጌታ በኢየሱስ ክርስቶስ ስም እና ስልጣን በሴቶች በወንዶች የሚሰራ
በኢየሱስ ክርስቶስም በወጣቶች የሚሰራ ወጣቶችን የሚጋልብ አምላኬና መድኃኒቴ ሆይ በክርስቶስ ኢየሱስ ስምና ስልጣን በስሙ ጉልበት የፈረሰ ይሁን። በኢየሱስ የስም ጉልበት ይፍረስ። በኢየሱስ የስም ጉልበት ከኢትዮጵያ ምድር ላፈረስኩት፣ ከደቡብ አፈረስኩት። በኢየሱስ ክርስቶስ ስምና ስልጣን ከምዕራብ እቅዳቸውን አፈረስኩ፣ ከሰሜን እቅዳቸውን አፈረስኩ፣ ከመሃል ከተማ ከዳር ከተማ በኢየሱስ ስም የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል ተብሎ ጻፈ። የሰይጣን ሐሳብ ያችን ምድር ለማተራመስ በኢየሱስ ክርስቶስ ስምና ስልጣን የሚሰራ በኢየሱስ ስም ደምን ለማፍሰስ እልቂትን ለማምጣት ወደዛ ምድር የሚመጣ የተላከ የክፉ የዘንዶ ያጋንንት አሰራር በሴት በወንድ የሚጠቀም በኢየሱስ ስም እቅዱ ይፍረስ። በኢየሱስ ክርስቶስ ስምና ስልጣን ሐሳባቸው ሁሉ ከንቱ ይሁን፣ ምክራቸው ሁሉ ከንቱ ይሁን፣ አድማቸው ሁሉ ከንቱ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን አምላካችንና መድኃኒታችን ሆይ በናዝሬቱ ጌታ በኢየሱስ ስም አምላኬ ጌታዬና መድኃኒቴ በኢየሱስ ስም አፈርሰዋለሁ። የፈረሰ ይሁን። የጠላት ምክር ይፍረስ። የሥጋ ምክር ይፍረስ። የአጋንንት ምክር ይፍረስ። በኢትዮጵያ ምድር ላይ የተመከረ ምክር በኢየሱስ ስም ለዘንዶ ጥቅም ለዘንዶ ክብር የሚሰራ በኢየሱስ ክርስቶስ ስምና ስልጣን የሰዎች ሐዘን ደስ የሚያሰኘው የሰዎች እልቂት ደስ የሚያሰኘው በኢየሱስ ስም እቅዱ የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ይመታ። ጉልበቱ የተሰበረ ይሁን። በኢየሱስ ስም ጉልበቱ የተሰበረ ይሁን። በኢየሱስ ስም ጉልበቱ የተሰበረ ይሁን። ፍርሃትን ከዛ አገር ላይ፣ ጭንቀትን ከዛ አገር ላይ፣ ሞትን ከዛ አገር ላይ፣ ክፋትን ከዛ አገር ላይ በኢየሱስ ስም እከለክላለሁ። የተከለከለ ይሁን። በናዝሬቱ ጌታ በኢየሱስ ስምና ስልጣን እግዚአብሔር ሆይ ስለከለከልከው እናመሰግናለን፣ ስለፈረስከው እናመሰግናለን፣ ስለጣልከው እናመሰግናለን፣ የዘንዶን ራስ ስለቀጠቀጥከው እናመሰግናለን፣ የክፉ አድማ ስለሚበተን እናመሰግናለን፣ ምክራቸው ቋንቋቸው ስለሚደበላለቅ አምላካችንና መድኃኒታችን ሆይ ኢየሱስ ክርስቶስ ስም እናመሰግናለን። በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ቋንቋቸውን ስለደበላለክ እግዚአብሔር ምክራቸውን የዘላለም አምላክ እግዚአብሔር ከንቱ እንዳደረግ እንዳከጠፈል ምክር ከንቱ ስላደረግ አድማቸውን ከንቱ ስላደረግ እቅዳቸውን ከንቱ ስላደረግ አምላካችንና መድኃኒታችን ሆይ በኢየሱስ ክርስቶስ ስም እናመሰግናለን። በምድራችን ላይ ሰላም ይሁን ጌታ ሆይ። በምድራችን ላይ እረፍት ይሁን። በምድራችን ላይ የዘላለም አምላክ እድገት ይሁን፣ በረከት ይሁን እግዚአብሔር፣ አንድነት ይሁን፣ ፍቅር ይሁን እግዚአብሔር፣ መቀባበል ይሁን። በናዝሬቱ ጌታ በኢየሱስ ስም ሰሜኑ እንድትባርክ፣ ደቡብ እንድትባርክ አምላካችን እና መድኃኒታችን ሆይ፣ ምዕራቡ እንድትባርክ እግዚአብሔር ሆይ፣ መሀል ከተማውን አዲስ አበባ እንድትባርክ፣ የዳር ከተሞችን እንድትባርክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ከመሪዎቻችን ጋር እንድትሆን እጸልያለሁ። በማስተዋል እንዲመሩ ጌታ፣ በጥበብ እንዲመሩ፣ በእውቀት እንዲመሩ እግዚአብሔር ሆይ በኢየሱስ ክርስቶስም ያንተ ፍርሃት በክልል መሪዎች ላይ እግዚአብሔር፣ በጠቅላይ ሚኒስትሩ ላይ የዘላለም አምላክ እግዚአብሔር፣ በህዝቡ ላይ የዘላለም አምላክ እግዚአብሔር፣ በትውልዱ ላይ በኢየሱስ ክርስቶስም እንዲሆን እጸልያለሁ። አምላካችንና መድኃኒታችን ሆይ ቃል እንደሚናገረው ጸጥና ዝግ ብለን እንድንኖር ስለ ነገስታት፣ ስለ መኳንንት፣ ስለ መሪዎች በቅድሚያ ጸሎት እንዲደረግ እመክራለሁ ብሎ ጳውሎስ እንዳለ ይሄን ደግሞ እግዚአብሔርን ደስ ስለሚያሰኘው ተብሎ እንጻፈ። አምላካችንና መድኃኒታችን ሆይ ስለ ገዢዎች እንጸልያለን፣ ስለ መሪዎች እንጸልያለን፣ ስለ ባለስልጣኖች እንጸልያለን፣ ስለ ክልል መስተዳድሮች እንጸልያለን፣ ስለ ሚሊቴሪዎች እንጸልያለን፣ ስለ ፖሊሶች እንጸልያለን እግዚአብሔር፣ ስለ ፌደራሉ እንጸልያለን፣ ስለ ክልል መንግስታት እንጸልያለን። አምላካችንና መድኃኒታችን ሆይ በምሕረት እንድትገናኛቸው እግዚአብሔር በምሕረት እንድትገናኛቸው ህዝቡን በምሕረት እንድትገናኝ መንግስትን በምሕረት እንድትገናኝ አምላካችንና መድኃኒታችን ሆይ የሃይማኖት ሰዎችን በምሕረት እንድትገናኝ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። አምላኬና መድኃኒቴ ሆይ ልመናን ስለምትሰማ እናመሰግናለን። ጸሎትን ስለምትሰማ እናመሰግናለን። አንተ ባኦል ስለ አይደለ፣ አንተ ጣዖት ስለ አይደለ፣
አንተ አምላክ ነህ እኔ አምላክ ነኝ እንጂ ሰው አይደለሁም ያልክ እግዚአብሔር ጸሎትን ስለምሰማ ልመናን ስለምሰማ አምላካችንና መድኃኒታችን ሆይ በምድራችን ላይ የመጣውን ይሄንንም ኮሮና እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናስጣል ጉልበቱን እንድትሰብር አቅም እንድታሳጣው የሕዝብን ልብ ወደ አንተ እንድትመልስ በንስሐ እንድትመልስ እግዚአብሔር በንስሐ የምትመልስበት እንዲሆን የዘላለም አምላክ አንተን በመፍራት ሕዝብ የሚመለስበት እንዲሆን በመቀደስ የሚመለስበት እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አምላካችንና መድኃኒታችን ሆይ በክርስቶስ ኢየሱስ ስምና ስልጣን ሰላም ለእናንተ ይሁን ብለህ እግዚአብሔር ሆይ በመካከላችን ግባ። በኤርትራ ግባ እግዚአብሔር፣ በኢትዮጵያ ግባ የዘላለም አምላክ እግዚአብሔር፣ በኬንያ ግባ፣ በአፍሪካ ግባ። ሰላም ለእናንተ ይሁን ብለህ ለተጨነቁ ጌታ፣ ግራ ለተጋቡ የዘላለም አምላክ፣ ለታመሙ የዘላለም አምላክ እግዚአብሔር፣ ለተጨነቁ፣ ሰላም ላጡ፣ ረፍት ላጡ እግዚአብሔር፣ ለተቅበዘበዙ በክርስቶስ ኢየሱስ ስምና ስልጣን ያንተ ሰላም ጌታ፣ ያንተ እረፍት እግዚአብሔር እንዲመጣ በኢየሱስ ስም እጸልያለሁ። አምላካችንና መድኃኒታችን ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በተዘጋው በር ሰላም ለእናንተ ይሁን ብለህ ገባ። ለተጨነቁ ሰላም ይሁን ብለህ ግባ እግዚአብሔር፣ ለፈሩ ሰላም ይሁን ብለህ ግባ የዘላለም አምላክ እግዚአብሔር ሆይ። ሞታቸውን ለሚጠባበቁ ሰላም ለእናንተ ይሁን ብለህ ግባ። አምላካችንና መድኃኒታችን ሆይ የሰላም አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን ለምድራችን፣ ለሕዝባችን፣ ለኤርትራ ምድር እግዚአብሔር ሆይ፣ ለኢትዮጵያ ምድር የዘላለም አምላክ፣ ለአበሻው ምድር የዘላለም አምላክ እግዚአብሔር ያንተ ምሕረት እንዲመለስ፣ ለሰሜኑ ክፍል እንዲመለስ፣ ለደቡቡ ክፍል እንዲመለስ፣ ለምስራቁ ክፍል እንዲመለስ፣ ለምዕራቡ እንዲመለስ እግዚአብሔር፣ ለመሃል ከተማው እንዲመለስ በምሕረት እንድትጎበኝ እግዚአብሔር፣ በምሕረት እንድታይ፣ በምሕረት እንድትመለከት እግዚአብሔር፣ በቃ እንድትል፣ መከራን በቃ፣ ችግርን በቃ፣ ሞትን በቃ እግዚአብሔር እንድትል የዘላለም አምላክ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በምሕረትና በቸርነት እንድትመለስ፣ በይቅርታ እንድትመለስ፣ ፊትን የዘላለም አምላክ ለምድራችን ለሕዝባችን እንድትመልስ፣ ለአበሻው ሕዝብ እንድትመልስ እግዚአብሔር፣ ለኬንያ እንድትመልስ እግዚአብሔር፣ ለአፍሪካ እንድትመልስ፣ ለአሜሪካ እንድትመልስ እግዚአብሔር በኢየሱስም፣ ለፍጥረት ሁሉ፣ ለአጉራት ሁሉ የዘላለም አምላክ እግዚአብሔር በምሕረት እንድትመለስ፣ እንድትራራ፣ እንደገና እንድታዝን እግዚአብሔር እንደገና የዘላለም አምላክ ምሕረት እንድታደርግ፣ ፈውስን እንድታደርግ፣ ይቅርታን እንድታደርግ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። አምላካችንና መድኃኒታችን ሆይ ልመናችንና ጸሎታችንን ስለሰማ ተመስገን። ሁልጊዜም ስለምትሰማ እናመሰግንሃለን። ክብር ለአንተ ይሁን በኢየሱስ ስም አሜን፣ አሜን። ተባረኩ። እግዚአብሔር ይባርካችሁ። ለበረከቱኑ ሁላችሁንም እንደገና ሰላም ብያለሁ። ሁላችሁንም እያንዳንዳችሁን በስማችሁ ሰላም ብያችኋለሁ። ሰላማችሁ ይብዛ። ዛሬ አብረን እንድንካፈል የምፈልገው ሐሳብ በኤፌሶን ምዕራፍ 1 ከቁጥር 15 እስከ ቁጥር 23 ያለውን ክፍል ነው። እንግዲህ ይሄን ክፍል በሁለት ክፍለን እንመለከታለን። ለዛሬ የሰጠሁት ርዕስ በጳውሎስ ጸሎት ውስጥ የልባችሁ ዓይኖች ሲበሩ በሚል ርዕስ ነው የምነጋገረው። ወገኖቼ የልብ ዓይን ካልበራ አስቸጋሪ ነው። ብዙ ችግሮች የምንመለከተው የልብ ዓይን ስላልበራ ነው። ሰዎች ውስጣቸው ያለው የውስጥ ዓይናቸው ካልተከፈተ የሚያደርጉትን አያውቁም። ኢየሱስ ክርስቶስ ሲናገር የሚያደርጉትን አያውቁምና ይቅር በላቸው አለ። የሚያደርጉትን አያውቁምና ማለት ቢያውቁ ኖሮ አያደርጉትም። እነሱ ያወቁ ሊመስላቸው ይችላል። ነገር ግን ድርጊታቸው የሚያሳየው አለማወቃቸውን አለማወቃቸውን። እንግዲህ አለማወቃቸውን እንዲረዱ፣ አለማወቃቸውን ደግሞ እንዲያስተውሉ ውስጣዊ ዓይናቸው ሊከፈት ያስፈልጋል። ውስጣዊ ዓይናቸው ሊከፈት ያስፈልጋል። ለጳውሎስ ለኤፌሶን ክርስቲያኖች የጸለየው ይሄንን ነው። ወገኖቼ ዛሬም እኔና እናንተ ልንጸልይ የሚያስፈልገው ነገር ቢኖር ምንድን ነው? መንፈሳዊ ዓይናችን እንዲበራ፣
መንፈሳዊ አይናችን እንዲከፈት መንፈሳዊ አይናችን እንዲከፈት መንፈሳዊ አይናቸው እንደተከፈተ ሰዎች እንድንመላለስ እንድንመላለስ ያስፈልጋል። ከቁጥር 15 ጀምሬ እስከ 23 አነበውና በሁለት ክፍለን ነው የምንመለከተው። ዛሬ የመጀመሪያውን ክፍል እናያለን። በሚቀጥለው ደግሞ መንፈሳዊ አይኖቻችን ሲበሩ ምን እንደሚሆን እንመለከታለን። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስም ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገኑ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሚሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆን ታውቁ ዘንድ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካል ሁሉና ሁሉም በሁሉ የሚሞላ ሙላቱ ናት ይላል። እንግዲህ ጳውሎስ የኤፌሶን ክርስቲያኖች በክርስቶስ ምን ያህል የከበረ በረከት እንዳላቸው እንዲገነዘቡ እንደሚፈልግ ወገኖቼ ዛሬ እኔና እናንተም ጳውሎስ የጸለየውን ጸሎት በማሰብ በክርስቶስ ኢየሱስ ምን ያህል የከበረ በረከት እንዳለን ልንገነዘብ ያስፈልጋል። ጳውሎስ እምነታቸውንና ፍቅራቸውን ያውቅ ነበር የኤፌሶንን ሰዎች። ወገኖቼ ዛሬ ምን ያህል እኔና እናንተ አንዳችን ለአንዳችን ፍቅራችን አንዳችን ለአንዳችን እምነታችን የታወቀ ነው። እንግዲህ ጳውሎስ የኤፌሶንን ክርስቲያኖች እምነታቸውንና ፍቅራቸውን ያውቅ ስለነበር ስለነበራቸው እምነትና መታመንና እንደገናም ፍቅር እግዚአብሔርን ሲያመሰግን እንመለከታለን። ወገኖቼ ስሙኝ፣ አንዳችን በአንዳችን ባለን እምነት አንዳችን በአንዳችን ባለን ፍቅር እግዚአብሔርን የምናመሰግን እንድንሆን ያስፈልጋል። ጳውሎስ የሚናገረው ይህንን ነው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን በቅዱሳን ሁሉ ስለሚሆን መውደድ ሰምቼ ነው የሚለው። ጳውሎስ ከነሱ ጋር አይደለም። ጳውሎስ ያለው በእስር ቤት ነው። ግን የኤፌሶንን ቅዱሳንን ምን ፍቅር ቅዱሳኑ በእግዚአብሔር ላይ ያላቸውን መተማመን በክርስቶስ ላይ ያላቸውን መተማመን ሰምቶ እግዚአብሔርን ሲያመሰግን እንመለከታለን። ወገኖቼ ዛሬ አንዳችን ለአንዳችን የምስጋና ምክንያት ነን ወይስ የለቅሶ? የሐዘን ምክንያት ነን ወይስ የደስታ? ጳውሎስ እንደዚህ ነው የሚለው፣ በእነሱ ምክንያት እነሱ ስላላቸው ፍቅር እነሱ ስላላቸው እምነት እግዚአብሔርን እንደሚያመሰግን የጌታን የኢየሱስ ክርስቶስን አምላክና አባት እግዚአብሔርን አመሰግናለሁ ይላል መጽሐፍ ቅዱስ። በሌላው ክፍል ላይ ሲናገር ምንድን ነው የሚለው? ስለ ሁሉም በሁሉም የጌታችንን የኢየሱስ ክርስቶስን አምላክና አባት አመስግኑ ይላል። የምናመሰግን እንድንሆን
በወንድሞቻችን በእህቶቻችን ምክንያት። እንግዲህ በዚህ ክፍል እንደምንመለከተው የክርስትና ህይወት ሁለት አቅጣጫ አሉት። ጳውሎስ በኤፌሶን እንደሚነግረን የመጀመሪያው ነገር ምንድን ነው? ይህንን ኢየሱስ ክርስቶስም በማቴዎስ ወንጌል በምዕራፍ 22 ላይ ተናግሮታል፣ በማርቆስም ተናግሮታል፣ እንደዚሁም ደግሞ በዘዳግምም መጽሐፍ በብዛት የእግዚአብሔር ቃል ይናገራል ተናግሮታል። እንግዲህ እግዚአብሔር አስሩንም ህግጋት ሲሰጥ ከነዚህ ሁለት የህይወት አቅጣጫዎች ወይም ደግሞ ከህይወት መርህ አንጻር እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። እና የእግዚአብሔር ቃል የመጀመሪያው ነገር ምንድን ነው የሚለው? እግዚአብሔርን ማመን ወይም ደግሞ ለእግዚአብሔር ያለን ፍቅር፣ ከእግዚአብሔር ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ስላለን አንድነት። መጽሐፍ ቅዱስ የሚናገረው ይሄንን ነው። የክርስትና ህይወት የመጀመሪያው ጳውሎስ በዚህ ክፍል ሲናገር የተናገረው መጀመሪያ እግዚአብሔር በእኔና በእናንተ ህይወት መጀመሪያ እግዚአብሔር፣ ወገኖቼ በቤተሰባችን ውስጥ መጀመሪያ እግዚአብሔር፣ በቤተ ክርስቲያን መጀመሪያ እግዚአብሔር፣ መጀመሪያ እግዚአብሔር በሁሉ አቅጣጫ መጀመሪያ እግዚአብሔር። እንግዲህ መጀመሪያ ከእግዚአብሔር ጋር ስላለን፣ ስለዚህ ነው ጳውሎስ በዚህ ክፍል ላይ ምንድን ነው የሚለው? እግዚአብሔርን ስለማመናቸው ወይም ደግሞ በእግዚአብሔር ስለማመን፣ በእግዚአብሔር ስለመታመን እንደሚናገር እንመለከታለን። ቁጥር 15 እንደዚህ ነው የሚለው፣ ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ነው የምንካፈለው። ስለዚህ እንደዚህ ይላል፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን። እንግዲህ የመጀመሪያው ነገር ምንድን ነው የሚለው? ጌታ ኢየሱስን ማመን፣ እግዚአብሔርን ማመን፣ እግዚአብሔርን ማመን ከእግዚአብሔር ጋር የተገናኘ ጉዳይ ነው። መጽሐፍ ቅዱስ እንደሚነግረን አስርቱ ሕግጋት የሚናገሩት በሁለት ተከፍሎ ነው። የመጀመሪያው ክፍል ተመልከቱ፣ በዘጸአት ምዕራፍ 20 ላይ ያሉት የመጀመሪያዎቹ ሕግጋት የሚናገሩት የመጀመሪያዎቹ ቁጥሮች ከምዕራፍ 1 ጀምሮ ከቁጥር 1 ጀምሮ እስከ ቁጥር 5 የምንመለከተው ስለ እግዚአብሔር፣ ከእግዚአብሔር ጋር ሰው ስላለው ግንኙነት፣ በሰውና በእግዚአብሔር መካከል ስላለው ነገር ነው የሚናገረው። ከዛ በኋላ ደግሞ ከቁጥር 6 ጀምሮ ወይም ደግሞ ከቁጥር 7 በኋላ ያሉት ነገሮች የሚናገሩት በሁለተኛው ክፍል ስንመለከት ሰው ከሰው ጋር ሊኖረው ስለሚገባው ግንኙነት። ዘጸአት ምዕራፍ 20 የሚነግረን ይሄንን ነው። እግዚአብሔር የሰጠውን አስርቱን ሕግጋት ስንመለከት የመጀመሪያው ጉዳይ የእግዚአብሔር ጉዳይ ነው። ሰው ከእግዚአብሔር ጋር ያለው ግንኙነት፣ ሰው እግዚአብሔርን እንዴት እንደሚያመልከው፣ ሰው ከእግዚአብሔር ጋር እንዴት ኅብረት ማድረግ እንዳለበት። ከቁጥር 6 በኋላ ያለው ነገር የሚናገረው ነገር ምንድን ነው? የእግዚአብሔር ቃል የሚናገረው ሰው ከሰው ጋር፣ ሰው ከወንድሙ ጋር፣ ሰው ከእህቱ ጋር፣ ሰው ከሆነው ጋራ እንዴት መኖር እንዳለበት የሚናገር ክፍል ነው። ኢየሱስ ክርስቶስም ሲናገር ሕግና ነቢያት በሁለት እንደተከፈሉ ይናገራል።
ኢየሱስ ክርስቶስም ሲናገር ያለው በማቴዎስ ወንጌል ላይ መጀመሪያ እግዚአብሔር ቀጥሎ ደግሞ ሰው እንደሆነ የእግዚአብሔር ቃል ይናገራል። በማቴዎስ ወንጌል ምዕራፍ 22 ከቁጥር 39 ጀምሮ ከቁጥር 37 ጀምሮ እስከ ቁጥር 40 ድረስ ማየት እንችላለን። ስለዚህ ምንድነው ያለው? የትኛይቱ ትእዛዝ ናት ትልቂቱ? የትኛይቱ ትእዛዝ ናት የከበረችው? የትኛውን ትእዛዝ ነው እንድከተለው የምትፈልገው ብለው ሲለው፣ ኢየሱስ ልትከተላቸው የሚገቡ ትእዛዛቶች አንድ ነው አለ። አንዲት ናት አለ። እሱ የሚያውቀው ከአምስት መቶ በላይ የተሰጡ ለአይሁድ የተሰጡ ህግጋት አሉ። ከእነሱ የቱ ነው ቢፈጸምልህ ደስ የሚልህ? ከአንተ ጋር እንድቀራረብ የሚያደርገኝ የቱ ነው ሲለው፣ ኢየሱስ ያለው ነገር ምንድን ነው? የተሰጠው ትእዛዝ አንድ ነው። እሱም በመጀመሪያ ፈጣሪን አምላክህን አምላክ ነው የምትለውን እግዚአብሔርን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ውደደው አለው። የመጀመሪያው ይሄ ነው አለው። የእግዚአብሔር ቃል ይሄንን ነው የሚናገረው። ከቁጥር 37 ጀምሮ እስከ ቁጥር 42 ድረስ ስንመለከት የሚናገረው ይሄን መጀመሪያ እግዚአብሔር በፍጹም ልብ፣ በፍጹም ፍቅር፣ በፍጹም ኃይል፣ በፍጹም ነፍስህ ውደደው ውደደው የምትል ይህች ናት አለው። ሁለተኛይቱ ደግሞ እሷን የምትመስል ከእሷ የማትተናነስ ከእሷ የማትበልጥ የማይበልጥ የማያንስ። ስሙኝ፣ ሁለተኛው ትእዛዝ ከመጀመሪያው ትእዛዝ አይበልጥም አያንስም። ያንኑ ነው የሚመስለው አለ ኢየሱስ። የመጀመሪያውን የሚመስል አለና ምንድን ያለው? ባልንጀራህን እንደ ነፍስህ ውደደው የምትል ይህች ናት አለ። ጳውሎስም በዚህ የሚያነሳልን ይሄንን ነው። መጀመሪያ በእግዚአብሔር ማመን፣ መጀመሪያ ከእግዚአብሔር ጋር ያለ ግንኙነት። ሁለተኛው ጳውሎስ የሚያነሳው የሰዎችን ፍቅር። እንግዲህ በሕግ እንደተሰጠው በክርስቶስ እንደተነገረው ኢየሱስ ክርስቶስ ሲናገር ነቢያትና ሕግጋት ስለነዚህ ስለ ሁለቱ ነገሮች ተሰቅለዋል ይላል። እግዚአብሔርን አምናለሁ ብሎ ወገኖቼ ከሰው ጋር ያለውን ነገር ማበላሸት አይቻልም። እግዚአብሔርን ማመናችን የተገናኘው ከእርስ በርስ ካለን ግንኙነታችን ጋር ነው። ስለዚህ የኔና የእናንተ የእርስ በርስ ግንኙነት ምን ይመስላል? በቤተሰብ ደረጃ ምንድን ነው የሚመስለው? አብረውን ከሚኖሩ ከጎረቤቶቻችን ጋር ምንድን ነው የሚመስለው? አብረን ከምናመልካቸው ሰዎች ጋር ምንድን ነው የሚመስለው? ወገኖቼ ምንድን ነው የሚመስለው? ጳውሎስ እንደዚህ ነው የሚለው፣ መጀመሪያ አላቸው በእግዚአብሔር ላይ ያላችሁን መታመን አይቼ እግዚአብሔርን አመሰግናለሁ። በጌታ በኢየሱስ ክርስቶስ ስለማመን፣ ኢየሱስ ክርስቶስን ስላመናችሁ፣ እግዚአብሔርን ስላመናችሁ፣ ሕይወታችሁን ለክርስቶስ ስለሰጣችሁ፣ በዚህ እግዚአብሔርን አመሰግናለሁ አለ። እስር ቤት ሆኖ በመከራ ውስጥ ሆኖ ስለ ሌሎች የሚያመሰግን ሰው ነበረ ጳውሎስ። ወገኖቼ የሌሎችን እምነት አይተን፣ የሌሎችን መሰጠት አይተን፣ የሌሎችን ወደ እግዚአብሔር መቅረብ አይተን ምን ያህል እግዚአብሔርን እናመሰግነዋለን፣ ምን ያህል እግዚአብሔርን እናመሰግነዋለን። ሁለተኛው ደግሞ ጳውሎስ ያለው ምንድን ነው? የሰዎችን ፍቅር፣ የእርስ በርሳቸውን የፍቅር ግንኙነት። ወገኖቼ እርስ በርሳቸው የሚተማሙ እርስ በርሳቸው ደግሞ የሚመቀኛኙ
እርስ በርሳቸው ደግሞ የሚካሰሱ እርስ በርሳቸው የሚወነጃጀሉ ሳይሆኑ የኤፌሶን ቅዱሳን እርስ በርሳቸው ፍቅር የነበራቸው ናቸው። ስለዚህ እንደዚህ ነው የሚለው ኤፌሶን ምዕራፍ 1 ላይ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን ለቅዱሳን ስለሚሆን መውደድ ሰምቼ ቅዱሳንን ሁሉ ስለምትወዱ ለቅዱሳን ሁሉ ፍቅር ስላላችሁ ኢየሱስ ክርስቶስ ደቀ መዛሙርቱን በዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ ሲናገር ያለው እንደዛው ነው። እርስ በርሳችሁ በተዋደዱ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉ እኔ እንደ ወደድኳችሁ። ጳውሎስ የሚያነሳው በኤፌሶን ይሄንን ፍቅር ነው። እንግዲህ ይሄን ፍቅር እንደ ነበራቸው ይሄ ፍቅር ስለነበራቸው ይሄን ፍቅር ስለሰማ እንደሚፋቀሩ ስለሚሰማ እንደሚዋደዱ ስለሰማ እግዚአብሔርን እንዳመሰገነ። እነዚህ ሁለት ነገር መነጣጠል የማይችሉ ናቸው፣ እግዚአብሔርን መውደድና ሰውን መውደድ። ጳውሎስ የልቦናቸው አይኖች እንዲከፈት ነው የጸለየው። በዚህ ውስጥ እንግዲህ በዚህ ውስጥ የሚካተቱ አራት ነገሮች ናቸው። እነሱን ከማየታችን ቀደም ብለን ግን ሁለት እውነቶችን ዛሬ እንመለከታለን። የጳውሎስ ጸሎት ምንድን ነው? መንፈሳዊ አይናቸው እንዲከፈት። ምንም እንኳን ፍቅር ያላቸው፣ ምንም እንኳን ያመኑ፣ ምንም እንኳን እርስ በርሳቸው በፍቅር የተያዙም ቢሆኑ አሁንም ግን መንፈሳዊ አይናቸው እንዲበራ። እንግዲህ መንፈሳዊ አይናቸው እንዲከፈት ሲጸልይ በዚህ ውስጥ የሚያካትታቸው አራት ነገሮች አሉ። እነሱን በሚቀጥለው ቀን እንመለከታለን። ከዛ ቀደም ብለን ግን የምናያቸውን ሁለት እውነቶች አሳያቸዋል። የመጀመሪያው የምንመለከተው አብሮነት አብሮት የሚመጣው ከመንፈስ ቅዱስ መሆኑ። እንግዲህ እርሱ ነው አብሮትን ምን የሚያደርገው የሚሰጠው የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ይላል። ሰው በተፈጥሮ የእግዚአብሔርን ነገር መረዳት አይችልም። መጽሐፍ ቅዱስ ሲናገር በበደሉ በኃጢአቱ ምክንያት ሙት ስለሆነ መንፈሳዊውን ነገር መረዳት አይችልም። ወገኖቼ መንፈሳዊውን ነገር ለመረዳት መንፈሳዊውን ነገር የሚያስረዳ መንፈስ ቅዱስ ወደ እኔና ወደ እናንተ እንዲመጣ ያስፈልጋል። ምክንያቱም ይሄ መንፈስ ስለሆነ የጥበብና የመገለጥን እውቀት የመገለጥን መንፈስ ሊሰጠን የሚችለው እና ለዚህም ይሄም ስለሆነ መንፈሳዊ አይኖቻችን ሊበራ ያስፈልጋል። ይሄ እንዲሆን መንፈሳዊ አይኖቻችን እንዲገለጥ እንዲህ ነው ያለ ጳውሎስ፣ መንፈሳዊ አይኖቻችሁ ሲገለጡ የጥበብና የመገለጥ መንፈስ። መንፈሳዊ አይኖቻችሁ ሲከፈቱ፣ መንፈሳዊ አይኖቻችሁ ምን ሲያደርጉ? ሲበሩ። መንፈሳዊ አይኖቻችሁ ሲበሩ። ወገኖቼ መንፈሳዊ አይኑ የታወረበት ሰው መልካም ነገር አይታየውም። ሁልጊዜ ለሱ ጨለማ ነው። ሁልጊዜ ለሱ የሚታየው ጥፋት ነው።
መልካምነት አይታየው በጎነት አይታየው ወገኖቼ ቸርነት አይታየው ስለዚህ ጳውሎስ የሚናገረው ነገር ምንድነው ሰው በተፈጥሮ የእግዚአብሔርን ነገር መረዳት ምን ያረግም አይችልም ስለሆነ መንፈስ ቅዱስ መንፈሳዊ አይኖቹን ሊያበራለት ያስፈልጋል በአንደኛ ቆሮንቶስ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር ከቁጥር 9 እስከ 16 አይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዳቸው ያዘጋጃቸው ተብሎ እንደተጻፈው እንዲህ እንናገራለን መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይላል የሰው የሆነውን ነገር የምንረዳው በሰው መንፈስ ነው ወገኖቼ የእግዚአብሔር የሆነውን መረዳት የምንችለው ደግሞ በእግዚአብሔር መንፈስ በመንፈስ ቅዱስ ነው በመንፈስ ቅዱስ ካልሆነ በስተቀር የመንፈስ የሆነውን ነገር ሰው በአይምሮ በስጋ አይምሮ መረዳት አይችልም መጽሐፍ ቅዱስ ይሄን ነው የሚነግረን እንዲሁም ደግሞ ይላል ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ነገር ግን እግዚአብሔር እንደው የሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም ክርስቲያኖች ስሙኝ እኔና እናንተ ከሌላው የምንለይበት ነገር አንዱ የተቀበልነው የዓለምን መንፈስ አይደለም መጽሐፍ ቅዱስ እንደሚናገር ተመልከቱ እንደሚናገር አራት አይነት መንፈስ አለ አንደኛው የእግዚአብሔር መንፈስ ነው ሁለተኛው ወገኖቼ የዓለም መንፈስ ነው ሶስተኛው ደግሞ የምንመለከተው የመላእክት መንፈስ ነው አራተኛው የአጋንንት መንፈስ ነው ስለዚህ የእግዚአብሔር ቃል ሲናገር የእግዚአብሔር መንፈስ የዓለም መንፈስ ብሎ ይሏል የዓለም መንፈስ የዲያብሎስ መንፈስ ነው ጠቅለል ስናረጋው የእግዚአብሔር መንፈስና የአጋንንት መንፈስ ወገኖቼ ስሙኝ የአጋንንት መንፈስና የእግዚአብሔር መንፈስ በየትኛው መንፈስ እንደተያዛችሁ በየትኛው መንፈስ እየተመራችሁ እንዳላችሁ ቆም ብላችሁ ማሰብ አስፈላጊ ነው ክርስቲያኖች የዓለምን መንፈስ አልተቀበልንም ዓለማውያን መሆን የሌለብን ዓለማውያን ማድረግ የሚያደርጉትን የማናደርገው ከዓለማውያን ጋር ወገኖቼ በዚህ መንፈስ የማንተባበረው የተቀበልነው መንፈስ የዓለም መንፈስ ስላልሆነ ጳውሎስ እንደዚህ ነው የሚለው የዓለምን መንፈስ አልተቀበልንም በዓለም መንፈስ ወገኖቼ መንፈሳዊ ነገር መረዳት አይቻልም ስለዚህ የእግዚአብሔር ቃል የዓለምን መንፈስ አልተቀበልንም መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን መንፈስ ቅዱስ የኔና የናንተ አስተማሪ ነው የእግዚአብሔርን መንፈስ እንድንረዳ መንፈስ ቅዱስ እንዲያስተምረን መንፈስ ቅዱስ እውነትን እንዲለይልን ከውሸት እውነትን እንዲለይልን ከአመጽ ጽድቅን እንዲለይልን በሌና በእናንተ ውስጥ ተቀምጧል ስለዚህ የዓለም መንፈስ የአጋንንት መንፈስ ነው ወገኖቼ የዓለም መንፈስ የሰይጣን መንፈስ ነው ስለዚህ የእግዚአብሔር ቃል የሚናገረው የዓለም መንፈስ የጥላቻ መንፈስ ነው የዓለም መንፈስ የቅንዓት መንፈስ ነው የዓለም መንፈስ የሁከት መንፈስ ነው ይሄንን እኔና እናንተ አልተቀበልንም አስተውሉ ክርስቲያኖች አስተውሉ ከሁከት ጋር ከአመጽ ጋር ህብረት ያላችሁ ከአመጽ ጋር ወገኖቼ አድመኞች ጋር ህብረት ያላችሁ ክርስቲያኖች ነን የምትሉ ወገኖቼ የተቀበላችሁት መንፈስ መንፈስ ቅዱስ ከሆነ የምትሄዱበት
የምትሄዱበትን መንገድ መመርመር አስፈላጊ ነው። ስለዚህ የእግዚአብሔር ቃል እንደዚህ ነው የሚለው። ሃሌሉያ! ክብር ሁሉ ለጌታ ይሁን። መጽሐፍ ቅዱስ ከዚህ ተነስቶ ነው ሰው በሃይማኖት አለው ቢኖር ቢል ራሱን ይመርምር ራሱንም ይፈትን ይላል። ምናልባት በእምነት ውስጥ ላይሆን ስለሚችል በእምነት ውስጥ ለመሆን ሊሆን ስለማይችል ራሱን ይመርምር ራሱን ይፈትሽ ይላል። ቆም ማለት ያስፈልጋል። በሕይወታችን ፖዝ ማድረግ ወገኖቼ፣ የተቀበልነው መንፈስ በመርመር እኔ ውስጥ ያለው የዓለም መንፈስ ነው ወይስ የእግዚአብሔር መንፈስ? የዓለም መንፈስ የአጋንንት መንፈስ ነው። ደግሜ ነው የምለው፣ የዓለም መንፈስ ወገኖቼ የሰይጣን መንፈስ ነው። የዓለም መንፈስ የአጋንንት መንፈስ ነው። ስለዚህ እኔና እናንተ ደግሞ የዓለምን መንፈስ አልተቀበልንም። የዓለምን መንፈስ አልተቀበልንም። ስለዚህ የእግዚአብሔርን መንፈስ ከተቀበልን የእግዚአብሔር መንፈስ በሚያስተምረው፣ የእግዚአብሔር መንፈስ በሚገልጠው፣ የእግዚአብሔር መንፈስ በሚመራው መንገድ እኔና እናንተ መሄድ አለብን። የሰው ጥበብ በሚያስተምር ቃል አይደለም። የሰውም ጥበብ ወገኖቼ የዓለም ጥበብ ነው። የሰው ጥበብ የአጋንንት ጥበብ ነው። የእግዚአብሔር ጥበብ ካልሆነ የሰው ጥበብ የአጋንንት ጥበብ ነው። መካከለኛ የሆነ ስፍራ የለም። ስለዚህ ምንድን ነው የሚለው ጳውሎስ? ስለ ሰው ጥበብ ይናገራል፣ ስለ እግዚአብሔር ጥበብ ይናገራል። የእግዚአብሔር ጥበብ ከመንፈስ ቅዱስ ነው። ስለዚህ ነው ጳውሎስ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ያለው። የእግዚአብሔር የሆነውን ጥበብ እንድታገኙ፣ የእግዚአብሔር የሆነውን ማስተዋል እንድታገኙ፣ የእግዚአብሔር የሆነው ማስተዋል እንድታገኙ። ለምን? መንፈስ በመንፈስ ስለሆነ የሚያስተምረው። ከመንፈስ የሆነውን በመንፈስ ነው የምንረዳው ብሎ አለ። በሰው ጥበብ፣ በሰው እውቀት፣ በሰው አእምሮ የእግዚአብሔርን ነገር ማስተዋል፣ የእግዚአብሔርን ነገር መረዳት አይቻልም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና ሊቀበለው አይችልም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። እኛ የክርስቶስ ልብ አለን። ወገኖቼ ቆም ብላችሁ የማን ልብ ነው ያላችሁ? የክርስቶስ ልብ ከሆነ የክርስቶስ ልብ የፍቅር ልብ ነው። የክርስቶስ ልብ የትህትና ያለበት ልብ ነው። የክርስቶስ ልብ ሰላም የሞላበት ልብ ነው። የክርስቶስ ልብ ወገኖቼ የዋህነትን የተሞላ ልብ ነው። ቸርነትን፣ ደግነትን የተሞላ ልብ ነው። የእግዚአብሔርን መንፈስ የተቀበለ ሰው ወገኖቼ የዓለም መንፈስ የለውም፣ ያለው የክርስቶስ ልብ ነው። የክርስቶስ ልብ ደግሞ ጨካኝ አይደለም። የክርስቶስ ልብ ደግሞ ወገኖቼ በፍቅር የተሞላ፣ በርኅራኄ የተሞላ፣ በደግነት የተሞላ፣ በምሕረት የተሞላ፣ በይቅርታ የተሞላ ልብ ነው የኢየሱስ ልብ። ስለዚህ ከገባን ያለን ልብ የክርስቶስ ልብ ነው። የተለወጡት ያላቸው ልብ የክርስቶስ ልብ ነው። የዳኑት ያላቸው ልብ የክርስቶስ ልብ ነው። ብርሃን የበራላቸው ሰዎች ያላቸው ልብ የክርስቶስ ልብ ነው። የክርስቶስ ልብ ነው። ስለዚህ ጳውሎስ የሚናገረው ይሄንን ነው። መንፈሳዊ ዓይናቸው እንዲገለጥ። ለምን? አብርሆት፣ የእግዚአብሔር አብርሆት፣ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ወገኖቼ እንዲሆን፣ ከነሱ ጋር እንዲሆን ሊያደርገው የሚችለው መንፈሳዊ ዓይናቸው ሲበራ የጥበብና የመገለጥ መንፈስ ሲሰጣቸው ነው። ይህንን ነው የሚለው ጳውሎስ። ሁለተኛው የሚያነሳው ነገር በዚህ ውስጥ የሚያነሳው እውነት ሁለተኛው ይህ አብርሆት ወደ አማኝ ልብ ምን ያደርጋል? ይመጣል። ወደ ማያምን ልብ አይደለም የሚመጣው፣ ወደ አመነው ልብ ግን ይመጣል። መጽሐፍ ቅዱስ የልባችሁ ዓይኖች ሲበሩ የሚለው
የሚያሳስበን ይሄንን ነው። ወዳማኙ ልብ የእግዚአብሔር አብሮት የመንፈስ ቅዱስ አብሮት የጌታ የኢየሱስ ክርስቶስ አብሮት እንደሚመጣ እንግዲህ ልብ የሰው ስሜታዊ ክፍል እንደሆነ እናውቃለን። ልብ በመጽሐፍ ቅዱስ ስንመለከት ውስጣዊው ሰው ሊሆን እንደሚችል ስሜትን አእምሮንና ፈቃድን የሚያጠቃልል ነው። ልብ ስንል ውስጣዊው ሰውነት ማለት ነው። ውስጣዊ ሰውነት ስንል ደግሞ ፈቃድንና አእምሮን ስሜትን የሚያጠቃልል ነው። ስለዚህ ጳውሎስ የልባችሁ አይኖች ሲበሩ ሲል የሚናገረው ነገር ስለ ውስጣዊው ሰውነት ነው። ስለ ውስጣዊው ሰውነት ስለ ዳነው ማንነታችን እንግዲህ ልብ በመጽሐፍ ቅዱስ ውስጥ እንዳልኩት ውስጣዊ ሰው ሲሆን ስሜትንና አእምሮን ፈቃድን እንደሚያጠቃልል። ስለዚህ ይሄ ውስጣዊው ሰው ምን የሚያደርግ ነው? ልብ የምንለው እንደ አካላዊ ህዋሳት ሁሉ መንፈሳዊ ክፍሎች ያሉት ነው። ውስጣዊው ሰው ምን የሚያደርግ ነው? የሚያይ ነው። መጽሐፍ ቅዱስ ለዚህ ነው በመዝሙር 119:18 ላይ አይኖቼን ክፈት ከሕግህ ታምራትን አያለሁ ይላል። እንግዲህ መዝሙረኛው አይኖቼን ክፈት ሲል እንዲከፈት የሚፈልገው የስጋው አይኖቹ ሳይሆን የውስጥ አይኖቹ መንፈሳዊ አይኖቹ ሲከፈት የእግዚአብሔርን ሕግ በእግዚአብሔር ሕግ ውስጥ ያለውን ተአምራት በእግዚአብሔር ቃል ውስጥ ያለውን ድንቅ በእግዚአብሔር ቃል ውስጥ ያለውን መመሪያ ሊያገኝ እንደሚችል ነው የሚናገረው። መዝሙር 119:18 ዮሐንስ ወንጌል ምዕራፍ 3:3 ላይም ኢየሱስም ሲናገር ውስጣዊ ሰው ላይ እንደሚችል ኢየሱስ ሲናገር ያለው ነገር ምንድን ነው? ኒቆዲሞስ ወደ እሱ በመጣ ጊዜ ስለ ዳግመኛ ልደት ሲናገረው ያለው ምንድን ነው? ኢየሱስ ከውሃና ከመንፈስ ካልተወለድክ በቀር ወደ መንግሥተ ሰማያት አትገባም ብቻ አይደለም ያለው፣ መንግሥተ ሰማያትን አታይም አለው። ኢየሱስም መልሶ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። የተወለደው ሰው የተወለደው ማንነት ወገኖቼ ውስጣዊው ሰው የሚያይ እንደሆነ ለኒቆዲሞስ ኢየሱስ የነገረው ስለ ውጫዊው አይን አይደለም፣ በአካሉ ላይ ስላለው አይን አይደለም፣ ስለ ውስጣዊው አይን። ጳውሎስም የሚናገረው የውስጥ አይኖቻቸው እንዲበሩ በውስጥ አይኖቻቸው እንዲመለከቱ እንደሆነ እንመለከታለን። ሁለተኛው ሊሰማ እንደሚችል ውስጣዊው ሰው ይሰማል። ውጫዊ ሰው እንደሚሰማ ውስጣዊ ሰውም የራሱ የሆነ መስሚያ ጆሮ አለው። ለዚህ ነው የእግዚአብሔር ቃል ሲናገር በማቴዎስ ወንጌል 13:9 ላይ ኢየሱስ ሲናገር ያለው የሚሰማ ጆሮ ያለው ቢኖር ይስማ ያለው የስጋ ጆሮን አይደለም፣ ውስጣዊውን ጆሮ ነው። ውስጣዊውን ጆሮ በውስጣዊው ጆሮ ሰው ሲሰማ ወገኖቼ በውጫዊውም ጆሮ ሰምቶ ለእግዚአብሔር ምላሽን መስጠት ይችላል። ዕብራውያን ምዕራፍ 5:11 ላይም ሲናገር የዕብራውያን ጸሐፊ ስለ እርሱ ደግሞ አለ፣ ስለ ክርስቶስ ማለቱ ነው፣ የምንናገረው ብዙ ነገር አለን። ስለማ? ስለ ጌታ ኢየሱስ፣ ስለ ሊቀ ካህናችን ስለ ጌታ ኢየሱስ፣ ስለ አዳኛችን ስለ ጌታ ኢየሱስ፣ ስለ ንጉሳችን ስለ ጌታ ኢየሱስ፣ በእግዚአብሔርና በእኛ መካከል ስላለው ስለ ጌታ ስለ ኢየሱስ ብዙ ልናገረው የሚያስፈልገኝ ነገር አለ፣ ግን እናንተ ደግሞ እንዳትሰሙ ጭንቅ ነው በእናንተ ጆሮ ውስጥ ያንን ማሰማት ብሎ ሲል እንመለከታለን።
አምስት 11 ስለዚህ ውስጣዊው ሰው የሚሰማ ነው ውስጣዊው ሰው የሚያይ ነው ውስጣዊው ሰው የሚያይ ነው ጳውሎስ ውስጣዊው ሰው የውስጣዊው ሰው አይን እንዲከፈት የውስጣዊው ሰው ጆሮ እንዲሰማ ነው የሚጸልየው ስለዚህ ዕብራውያን ምዕራፍ 5 ቁጥር 11 ላይ ስለርሱም ደግሞ የምንናገረው ስለርሱም ደግሞ የምንናገረው ብዙ ነገር አለን ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል ጭንቅ ነው ማስረዳት አይቻልም ማለት ነው ማስገባት አይቻልም ምክንያቱም ምንድነው የሚለው ስለፈዘዙ ጆሮቻችሁ ሊሰሙ ስለማይችሉ የውስጥ ጆሮቻችሁ ሊሰሙ ስለማይችሉ ብሎ ይላል ስለዚህ ውስጣዊ ጆሮ ሊሰማ የሚችል ነው ሶስተኛው ምንመለከተው አሁንም ውስጣዊው ሰው ሊቀምስ የሚችል ነው እነዚህ እንግዲህ አምስቱ ህዋሳታችን ውስጥ ያሉ ነገሮች ናቸው በውጫዊው ሰውነት ውስጥ ያሉ ነገር በውስጣዊው ሰውነት ውስጥ እንዳሉ ጳውሎስ ይናገራል ስለዚህ የእግዚአብሔር ቃል ሲናገር በመዝሙር 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል የእግዚአብሔርን ቸርነት የእግዚአብሔርን ደግነት የእግዚአብሔርን መልካምነት የእግዚአብሔርን ሩሩነት የእግዚአብሔርን አፍቃሪነት ምንድነው የሚለው ቅመሱ ይላል ስለዚህ ውስጣዊው ሰው ምን የሚያደርግ እንደሆነ የሚቀምስ እንደሆነ ውጫዊ ሰው መቅመስ እንደሚችል ውስጣዊም ሰው የራሱ የሆነ መንፈሳዊ ወገኖቼ መንፈሳዊ የሆነ ህዋሳት እንዳሉት መቅመስ እንደሚችል ደግነቱን መቅመስ እንደሚችል መሐሪነቱን መቅመስ እንደሚችል ቸርነቱን መቅመስ እንደሚችል ይናገራል ይሄንን ቃል ደግሞ መልሶ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል አንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ 2 አነባለሁ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንና ሐሜትን ሁሉ አስወግዳችሁ እነዚህ ከአዲሱ ሰው መወገድ ከአዲሱ ሰው መራቅ ያለባቸው ናቸው በአዲሱ ሰው ማንነት ውስጥ መገኘት የማይገባቸው ግን ገና ያልተወገዱ እየተወገዱ የሚሄዱ ያልተነሱ ግን የሚነሱ ዛሬም ክፋትን የተሞሉ ወገኖቼ የዳኑ ክርስቲያኖች አሉ ቅንዓትን የተሞሉ የዳኑ ክርስቲያኖች አሉ ክፋትን የተሞሉ አሉ ጴጥሮስ የሚናገረው እንደዚህ ነው በቅዱሳን መካከል ስላሉ ነገሮች ነው የሚናገረው በሚያምኑ መካከል ስላሉ ነገሮች ነው የሚናገረው መንፈሳዊ አይኖቻቸው እንደተከፈቱ ለሚታሰቡ ሰዎች ነው ይሄን የሚናገረው እንግዲህ ይላቸዋል ብርሃን ከበራላችሁ ከጨለማ ከወጣችሁ ክፋትንና ቅንዓትን ምቀኝነትን እነዚህን አስወግዱ አትሸከሟቸው የእናንተ አታድርጓቸው በእናንተ ላይ አታሰልጥኗቸው ለምን ጌታ ቸር መሆኑን ቀምሳችሁ ከሆነ በእውነት ክርስቶስን ቀምሳችሁት ከሆነ ፍቅር የሆነውን ክርስቶስን ቀምሳችሁት ከሆነ ተንኮል የሌለበትን ክርስቶስን ቀምሳችሁት ከሆነ እነዚህን አስወግዱ ይላል ስለዚህ የእግዚአብሔር ቃል እንደዚህ ነው የሚለው እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ ቁጥር 2 ጌታ ቸር መሆኑን ቀምሳችሁ እንደሆነ አዲሱ ሰው ሊቀምስ የሚችል ነው የጌታን ቸርነት የጌታን ፍቅር የጌታን ምህረት ቀምሳችሁ ከሆነ አጣጥማችሁ ከሆነ
ገብቷችሁ ከሆነ ተረድቷችሁ ከሆነ እንግዲህ ተንኮልን የሌለበትን የቃሉን ወተት እንድታድጉ እንድትለወጡ የበሰላችሁ እንድትሆኑ የቃሉን ወተት ተመኙት ይላል። አራተኛው ይሄ ውስጣዊ ሰው ሊያሸት እንደሚችል እንመለከታለን። ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ ነገር ግን ሁሉ አለኝ ይበዛልኝማል የማዓዛ ሽታና የተወደደ መሳት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ ይላል ጳውሎስ በፊልጵስዩስ 4 ቁጥር 18። ውስጣዊ ሰው ሊያሸት እንደሚችል ሁለተኛ ቆሮንቶስ 2:14 ላይ ሲናገር ነገር ግን በክርስቶስ ሁሉ ጊዜ ድል መንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ የሚገልጥ ለአምላክ ምስጋና ይሁን ይላል። ስለዚህ ይሄ ውስጣዊው ሰው ጳውሎስ የልባችሁ አይኖች ሲበራ ያለው የሚያሸት የሚቀምስ የሚያይ የሚሰማ የሚዳስስ እንደሆነ ይናገራል። አምስተኛው ሊዳስስ እንደሚችል ሐዋርያ ሥራ ምዕራፍ 17 ቁጥር 26 እስከ 27 ላይ ሲናገር ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ የተወሰኑትንም ዘመኖች ለሚኖርበትም ስፍራና ዳርቻ መደበላቸው ይላል። ስለዚህ ወገኖቼ ይሄ እንደሚሆን ነው የሚናገረው። እና ኢየሱስ ለሕዝቡም ሲናገር ያለው ነገር ምንድን ነው? በማቴዎስ ወንጌል 13 ቁጥር 13 ላይ ኢየሱስ ያለው ስለ ሕዝቡ እያዩ ስለማያዩ የማያየው የሥጋ ዓይናቸው አይደለም። በሥጋ ዓይናቸውማ ክርስቶስ አጠገባቸው ቆሞ ያያሉ። ይቀርታ በሥጋ ጆሯቸውማ ኢየሱስ ክርስቶስ የሚናገረውን ይሰማሉ። ኢየሱስ ክርስቶስ ግን ስላለመስማትና ስላለማየት የተናገረው ስለ ውስጣዊው ሰውነታቸው በውስጥ ጆሯቸው እንደማይሰሙ በውስጥ ዓይናቸው እንደማያዩ እንደማይረዱ ሲናገር እንመለከታለን። ማቴዎስ 13:13 ላይ እንግዲህ መንፈሳዊ ነገሮችን አይቶ አለማስተዋል ወገኖቼ የልብ እንጂ የአእምሮ እውቀት አይደለም። መንፈሳዊ ነገሮችን አይቶ ማስተዋልም የልብ እንጂ ወገኖቼ የአእምሮ እውቀት ጉዳይ አይደለም። ማስተዋሉም አለማስተዋሉ እና የልቦናዎች አይኖቻችሁ ሲበሩ በእግዚአብሔር መንፈስ ሲገለጡ ስለሚሆኑ አራት ነገሮች ጳውሎስ ይነግራቸዋል። እነዚህን በሚቀጥለው እንመለከታለን ማለት ነው። ስለዚህ መንፈሳዊ ነገሮችን ወገኖቼ አለማስተዋል የልብ እንጂ የአእምሮ እውቀት አይደለም። ስለዚህ በአእምሮ እውቀት እነዚህን ማግኘት አይቻልም። እና የእግዚአብሔር አብርሆት እንዲመጣ የእግዚአብሔር አብርሆት እንዲታወቀን የእግዚአብሔር አብርሆት እንዲገኝ መጀመሪያ ጳውሎስ መንፈሳዊ አይናቸው ከመከፈቱ በፊት ወይም ደግሞ መንፈሳዊ አይናቸው ተከፍቶ ከሚሆንላቸው ነገር በፊት መንፈሳዊ አይናቸው በርቶ ይህንን ማወቅ እንዳለባቸው ሲናገር እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ይባርከን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዛሬው ቀን ደግሞ የዘላለም አምላክ 12:12 ተብሎ እግዚአብሔር ሆይ የታቀደውን የሰይጣንን እቅድ ስላፈረስከው ስለምታፈርሰው ሕዝብህንም የዘላለም አምላክ ከሽብር ከጥቃት የዘላለም አምላክ እግዚአብሔር ከሰይጣን እቅድ ከሰይጣን ዓላማ ስለምትታደግ እግዚአብሔር አምላካችንና መድኃኒታችን ሆይ አንተ የሕዝብ ታዳጊም ስለሆንክ አምላካችን በኢየሱስ ስም እናመሰግንሃለን። ደግሞ ዛሬ የዘላለም አምላክ የተቀበልነው የአንተ መንፈስ ወይስ የዓለም መንፈስ? አምላካችን እና መድኃኒታችን ሆይ ይህንን እንድንለይ ውስጣዊ
አይናችን እንዲበራ ውስጣዊ አይናችን እንዲከፈት በኢየሱስ ክርስቶስ ስም ለትረዳን ፈቃድ ስለሆነ ከኤፌሶን መጽሐፍ ይሄንን እንድንረዳ ስላደረግ በኢየሱስ ስም እናከብራለን። ወገኖቼንም እግዚአብሔር በዚህ እውነት እንድትባርካቸው ይሄ እውነት ህይወታቸውን እንዲገዛ ይሄ እውነት ህይወታቸውን እንዲለውጥ ይሄ እውነት እግዚአብሔር አስተሳሰባቸው እንዲቀይር መንገዳቸው እንዲቀይር በኢየሱስ ክርስቶስ ስም ጸልያለሁ። ይሄንን ስለምታደርግ አንተ ከፍ በል፣ ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ሰላሙንም ይስጣችሁ፣ ፍቱንም በላያችሁ ላይ ያብራ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። መልካም ቀን ይሁንላችሁ። በሌሊትም ላላችሁ መልካም ሌሊት ይሁንላችሁ። ተባረኩ። ለበረከቱ ማታ ከምሽቱ 3 ሰዓት እስከ 4 ሰዓት በኢትዮጵያ አቆጣጠር፣ በኢስት አፍሪካ ደግሞ ከ9 PM እስከ 4 PM፣ እንደገና በአውሮፓውያን ከ21ኛው ሰዓት እስከ 22ኛው ሰዓት መገናኘት እንችላለን። ተባረኩ። ለበረከቱ ነው።